ደርሶ ይህ ሰፊው ምህዳር ነው። እንደ ስጋት ከተነሳ የኤርትራ መንግስት ከኢትዮጵያ ጋር ታርቆ ከትግራይ ጋር አለመታረቁን ማሳያ ምንድነው? እኔ ለወንድሜ መራቱ በዛ አጋጣሚ እኔ መልእክት ማስተላለፍ ፈልገው እባክህ እባካችሁ እናንተ የህዋት ሳምባ አትሁኑ። ህዋት መጥቶ ራስ ይተንፈስ በታሪክ እንጠየቃለን። መቀራረብ ሳይኖር መዋደድ ሳይኖር እንዴት ነው ውህደት ሊመጣ የሚችለው? የትግራይ ጉዳይ የትግራይ ህዝብ ጉዳይ ነው። ትግራይ ውስጥ ሆኖ ነው የሚፈተው። ምንልክ ቤተ መንግስት ፕሪፈሪ የተበላ ወይም ደግሞ እዛ የተመለስ ከደም የሚፈተው ህዋት ምንም አያደርግላችሁ ምናምን ምናምን ይሄ አያስኬድም። ከማንም ጋር እንገናኛለን። ህዋት ጋር የምንገናኘው በመርህ ነው። ልንላላክ አንሄድም። እኔ እኮ ወንድሜ ሳይሆን ያው የህዋት ነፃ ውጭ ነው ብየንም አስወል የህዋት ነፃ ለማድረግ እንደማድረግ ነው ቁጭ ያለ እንጂ ስለ ትግራይ ህዝብ ችግር ሲያወራ አልሰማሁትም። ስለዚህ መከላከያ ህገ መንግስቱና ሀገሪቱን የመጠበቅ ኃላፊነት አለበት። ነገ እኛንም አደራ የምንለው ህዋትም ብቻ ሳይሆን እኛን ደባይቶናም አደራ የምንለው ህገ መንግስቱና ሀገሪቱን ይጠብቅ የተሰጠውን አደራ በአግባቡ ይጠብቅ ብለን እኛም ጥሪ እናቀርባለን። ከቅማንትም እይሁን ከአገው ጋር በተገናኘ የሚነሱ አንዳንድ ቅሬታዎች አሉ። ምንድነው ችግር ሲፈጠርባቸው ከክልላቸው መንግስት ጋር አዛ ሆኖ ሳይሆን ጉዳያቸውን ለመፍታት ጥረት የሚያደርጉት ወደ መቀሌ የሚሸሹት ነገር አለ፣ መቀሌ ላይ ሄዶ የሚወያዩት ነገር አለ የሚል ነገር አለ። እና ራሱ ህወሓት ደግሞ ከዚህ በፊት ምን ሲል ይሰማል፣ ለምሳሌ በወልቃይትና በራያ ጉዳይ ይሄ ጉዳይ የአማራ ክልልን አይመለከትም በክልል ሄድ ውስጥ ያለ ጉዳይ ስለሆነ ይፈተዋለሁ ይላል። እና እናንተ ደግሞ አልፋችሁ እዛ ትሄዳላችሁ ትመክራላችሁ ይስ ምንድን ነው? በከንቱ አልቀረም።